ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ቅቤ ጣል ያለበት ቆንጆ ሽሮ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ፣ ወደ አሰራሩ እንሂድ። ለሽሮ መስሪያ ድስት ውስጥ ዘይት አድርጌ ጥጅ አዘጋጅቻለሁ። አንድ ተለቅ ያለ ቀይ ሽንኩርትም ከተፈ ያዘጋጀቻለሁ። ሽንኩርቱን አስገብቼ በዘይቱ አቁላለዋለሁ። ሽንኩርቱን በደንብ አቁላልቻለሁ። ሶስት ቲማቲም ከተፈ ያዘጋጀቻለሁ። ቲማቲሞቹን አስገብቼ አብሬ አቁላላቸዋለሁ። ቲማቲሞቹን ፈጭተን አስገብተንም መስራትም እንችላለን። ቲማቲሞቹ ከሽንኩርቱ ጋር እንደዚህ እየተቆላሉ ያለ ለወጡ በቂ ነው ያልኩትን ጨው ጨምራለሁ። አንድ ሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርት፣ ዝንጅብል፣ ፐርስሊና ሰላንችሮ ወይም የድንብላል ቅጠል አስገብቼ አብሬ አቁላላቸዋለሁ። የወጡን ጣዕም ልዩ ነው የሚያደርገው። ማጣፈጫውን ሽሮን ከመስራቴ በፊት ነው ያዘጋጀሁትና እቃው ላይ ቀረውንም ለቅለቅ አድርጌ በኋላ ላይ ከልስበታለሁ። አሰራሩን ቪዲዮውን ከዚህ በፊት ፖስት አድርጌዋለሁ። ሊንኩን የዲስክሪፕሽን ቦክሱ ላይ አስቀምጣላችኋለሁ። እንዲሁም የኮሜንት መስጫው ላይም ታገኙታላችሁ። ቁሌቱን ቆንጆ አድርጌ አቁላልቻለሁ። አንድ ኩባያ መጥን ሽሮ ነፍቻ አዘጋጅቻለሁ። ሽሮን አስገብቼ ከቁሌቱ ጋር ሽት ያደረኩ አቁላልዋለሁ። ሽሮን ከቁሌቱ ጋር ጥብስ አድርጌ አቁላልቻለሁ። የወጡ ማጣፈጫ የሰራውበትን ቃ ለቅለቅ አድርጌ አስገብቼና ከልሼ ሽሮን በደንብ አበስለዋለሁ። ሽሮ ትክትክ ብሎ በስሏል። ከዚህ በላይ እንዲወፍር ስለማልፈልግ አንድ ሾርባ ማንኪያ ቅቤ አስገብቼ ትንሽ አንተክትኬ ከእሳት አውጣዋለሁ። በጣም ቆንጆ ሽሮ ነው የሰራሁት። የወጡ ማጣፈጫ የሽሮን ሽታውን ጣዕሙን ልዩ ነው ያደረገው። ለምሳ ከጥቅል ጎመን ሰላጣ ጋር በዚህ መልኩ አቅርቤዋለሁ። ሰርታችሁ እንድትሞክሩት እየጋበዝኩ የዛሬን በዚህ አበቃው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።